ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ ጌታ የተባረከ አያለሁ እናንተ አታዩም በጸሎት ብቻ ነው እናንተ እኔ አያለሁ ኳስ አያለሁ እና የማንቸስተር ዩናይትድ ተጫዋች ነው ሮኒ የአሁን ቅርብ ጊዜ የአምስት አመት አስፈረሙት የአምስት አመት ያስፈረሙት በሳምንት 300 ሺህ ፓውንድ ነው ደሞዙ በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ ኖ 120 ሺህ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምን አልባል ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል ካን ኢማጅን የወር ደሞዙ 40 ሚሊዮን ወይኔ ወይኔ አንተ ኤውል ከተሰበረ ከተጎዳ እኮ ኳስ አይጫውትም ለወር ሳይጫውት 40 ሚሊዮን ምናምን አንተ እሱ እኮ ኳስ እየገፋ ነው ኳስ እያባረረ ነው እኔ አጋንንትን እያባረርኩልህ ስማ ነገር የለው ምንም መጠጥ አልጠጣም እና ያጋጣሚ ነገር ሆኖ ስለማልጠጣ የኔን ፋንታ ደፈው ታለቀ ድርሻዬን ደፈው ታለቀ ሌላ ምንም የተለየ ነገር የለው ከየትም መኖር ትችላለህ በቃ ይኸው እንደዚህ አይነት ቦታ መተ ተደስተ ህይወትን ጣፋጭ አድርገ መኖር ትችላለህና እንደምታዩት እነዚህን እንትኖች ገዝቻለሁ አንድ 30 ሰዎች ከኢትዮጵያ አምጥቼ ያው ለመቅጠር ያሰብኩኝ ነው እና ዛሬ በእነዚህ ነው ዘና አምለው ምንም ያው አንድ 50 ሰዎች ውስጥ እየጠበቁኝ ነው ይሄ ምን ይባላል ሀብት ካለ ደግሞ የትም መኖር ይችላል እንኳን መሰማይ ምድርም ትገዛታለ ምናምን ትላል ኖ ኖ ኖ ኖ No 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 This shit is kinda funky.